ፍላየሮችን፣ ብሮሸሮችን፣ የመጥሪያ ካርዶችን እንዲሁም ሌሎች ጽሁፍን ያካተቱ የግራፊክስ ውጤቶች በምንሰራበት ጊዜ ሳቢና ማራኪ የሆኑ የአማርኛ ፎንቶችን እንጠቀማለን። ጤና ይስጥልኝ አንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆሞችን ይዘንላችሁ እንቀርባለን። በዚህ ቪዲዮ በቁጥር ከ25 በላይ የሚሆኑ የአማርኛ ፎንቶችን እንዴት ዳውንሎድ እንደምናደርግና ወደ ኮምፒውተራችን ጭነን መጠቀም እንደምንችል ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ከተለመደው ወጣ ያሉ የአማርኛ ፎንቶችን ዲዛይኖቻችን ላይ በምንጠቀም ሰዓት የምናዘጋጀውን ዶክመንት ሳቢና በውስጡ የምናስገባው ጽሁፍም ተነባቢ እንዲሆን ይረዳናል። እነዚህን የአማርኛ ፎንቶች ከተለያዩ ዌብሳይቶች ዳውንሎድ ማድረግ እንችላለን። ከነዚህ ዌብሳይቶች ላይ የሚገኙ ፎንቶችን ዳውንሎድ አድርገን ሰብሰብ አድርገን በአንድ ፋይል ለእናንተ አዘጋጅተን ይዘንላችሁ ቀርበናል። ይህንን ፋይል ዳውንሎድ ለማድረግ እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ እንሄድና ሾው ሞር የሚለውን ኦፕሽን አንድ ጊዜ ክሊክ እናደርጋለን። እሱን ክሊክ ስናደርግ ዳውንሎድ ሊንክ ፎር አምሃሪክ ፎንት ኮሌክሽን በሚል ጽሁፍ ስር አንድ የዳውንሎድ ሊንክ ተቀምጦልን እናገኛለን። እሱን ክሊክ እናደርገዋለን። እሱን ክሊክ ስናደርግ ወደ ቴሌግራም ቻናል ነው የሚወስደን። ኦፕን እንለዋለን። ኦፕን ስንለው ወደ ሚመራን የቴሌግራም አታችመንት እንሄድና አምሃሪክ ፎንት ኮሌክሽን ባይ አንድምታ የሚለውን ስናገኝ እሱን አንድ ጊዜ ክሊክ አድርገን ዳውንሎድ እናደርገዋለን። አሁን ዳውንሎድ አድርጎ ጨርሶልኛል። ፋይሉን እንከፍተዋለን። አንድ ጊዜ ክሊክ ስናደርግ ፋይሉን ስንከፍተው አንድ ፎልደር እናገኛለን። እሱ ስንገባ አንድ ፎልደር እና አንድ ሌላ ደግሞ ፒዲኤፍ ዶክመንት እናገኛለን። ፒዲኤፍ ዶክመንቱ አምሃሪክ ፎንት ሜኑ የሚል ስም ተሰጥቶታል። እሱን ደብል ክሊክ አድርገን ከፍተን ስናየው የተለያዩ የፎንት አይነቶች ተዘርዝረው ተቀምጠውበታል። እነዚህን ፎንቶች አሁን ለምሳሌ እዚህ ጋር የሚታየውን የፎንት አይነት መጠቀም ከፈለግን በሱ ትይዩ ያለውን ስም ሄደን እናይና አድዋ የሚል ስም እናገኛለን። ዶክመንት ከፍተን የከፈተነው ዶክመንት ላይ አድዋ የሚል ፎንት ፈልገን መጠቀም እንችላለን ማለት ነው። ከዛ ውጪም የተለያዩ ፎንቶች እናገኛለን። በእነዛ ፎንቶች ትክክል ያለውን ስያሜ ይዘን እየሄድን ወደ ዶክመንታችን አፕላይ ማድረግ ነው ማለት ነው። በዚህ መልኩ ሜኑን መጠቀም እንችላለን። ፎንቶቹን ወደ ኮምፒውተራችን ለመጫን አምሃሪክ ፎንት ኮሌክሽን የሚለውን ፎልደር እንከፍታለን። እሱ ፎልደር ስንከፍት እዚህ ጋር የተለያዩ የፎንት አይነቶችን እናገኛለን። እነዛን ፎንቶች ለመጫን ለምሳሌ ያክል እዚህ ጋር የመጀመሪያውን ብንጭ ነው ደብል ክሊክ እናደርጋለን። ደብል ክሊክ ካደረግን በኋላ ኢንስቶል የምትል ኦፕሽን ትመጣልናለች። እሷን አንድ ጊዜ ክሊክ ማድረግ ነው። እዚህ ጋር ኦሬዲ ኢንስቶል ይለኛል። እኔ ሁሉንም ፎንቶች ስለጫንኳቸው ኦሬዲ ኢንስቶል ተደርጓል ሪፕሌስ ላድርግ ወይ ያለ ይጠይቀኛል። የስ ብየው ማለፍ እችላለሁ። ካልጫናቻቸው ግን ቀጥታ ኢንስቶል ነው የሚያደርግልን። በዚህ መልኩ ሁሉንም ከጫንም በኋላ ወደ ዶክመንታችን እንሄዳለን። እዚህ ጋር ለምሳሌ አንድ ወርድ ዶክመንት ከፍተናል። አንድምታ የሚል ጽሁፍ ጽፈናል። እዚህ ጋር ይሄንን አንድምታ የሚለውን ጽሁፍ ወደ ሌላ አይነት ገጽታ መቀየር ብፈልግ እዚህ ጋር የቀድሙ ፒዲኤፍ ጋር ልሄድና ፎንት እመርጣለሁ። ከነዚህ ፎንቶች ውስጥ አሁን ለምሳሌ እዚህ ጋር ይሄኛው ፎንት ተመችቶኛል ብዬ ባስብ በዚህ ፎንት ያለውን ስም ያለው ኢትዮፒክ አዲስ የሚል ስያሜ አገኛለሁ። ይሄን ኢትዮፒክ አዲስ እዚህ ዶክመንቴ ጋር ሄጄ መፈለግ ነው። ጽሁፋችንን ሴሌክት ካደረግን በኋላ ኢትዮፒክ አዲስ የሚል የፎንት ስያሜ ከተዘረዘሩት ውስጥ ፈልጋለሁ። በአልፋቤት ነው ሶርት አድርጎ የሚያስቀምጥልኝ። ስለዚህ ኤቤት ሄድና ኢትዮፒክ አዲስ የሚለውን እዚህ ጋር አገኘዋለሁ። እሱን አንድ ጊዜ ክሊክ አድርጌ ጽሁፌን ወደዚህ አይነት ገጽታ ቀይራለሁ ማለት ነው። ይሄ ካልተስማማኝ ደግሞ ሌላ አይነት ገጽታ ፈልጋለሁ። አሁን እዚህ ጋር ይሄኛውን ፎንት ደግሞ ወድጄዋለሁ ብለን እናስብ። ሀበሻ ስቴንሲል የሚል ስያሜ ነው ያለው። ይሄንን ስያሜ አሁንም ዶክመንት ላይ ሄጄ መፈለግ ነው ማለት ነው። ኤች ቤት ሄዳለሁ። ኤች የመጀመሪያው ሀበሻ ስቴንሲል የሚለውን እዚህ ጋር አግኝቼዋለሁ። በዚህ መልኩ ጽሁፋችንን ወደ ምንፈልገው አይነት ገጽታ መቀየር እንችላለን ማለት ነው። ይህን ቪዲዮ ከወደዳችሁት ላይክ፣ አስተያየት ካላችሁ ደግሞ ኮሜንት ቦክስ ላይ ጻፉልን። ልክ እንደዚህ አይነት ሌሎች ጠቃሚ ቪዲዮዎችን በመለቅ ሰዓት እንዲደርሳችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።